تجاوش أشي مبرات تقرطو بيتاتشين جرب لوال من نوت هاديا لمن هالتكتلم تلان تلامك فليجي ورفعونا لشالكوت زاريس زاري دق موزقلو سرايل لم السكو دروك عرر انديت ازي هونو بموبايل فج سلك مكفل تجمرة منون عليك مبراتي يال سلسلك تاور عليك تككلنج ولمنا قرق قللا بتيلي بريليت دك فجوت حساب مكفل تجعلا بمان نيوم قالنا ساعات كالوبت هونو بتيلي بر مكفل يجلال اندينا ونجي وداي فتصامي تكنولوجي تيلي بريال لك هنجدي يمبرات حساب لمكفل قلبت على باكن جزي ما لاطفا دهنا هونو رفا يلت يتيليكوم انديوم ليلوتش ياغلغلوت كفياوتشن የቴሌብር መተግበሪያን በመጠቀም ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይከፈሉ። ቀላል ፈጣን ምቹና አስተማማኝ የክፍያ ስርዓት ቅብርር በቴሌብር ቴሌብር ኢትዮ ቴሌኮም ساتاوك ملاسن مقرات سجل باونم عرف بدم برازة اجي شورنيو عمنا من قبطان يالا تباب موقت اندقف كالالا جاينا فيكسن امقات انياقا سما انجنارين قنو تماركو بلا هندزيهم بتقرارو استي ليتريشر تمار እኔ ግን በዚህ እድሜ ተማር ተብዬ መከራለሁ ብዬ አንድ ቀን ማስብ ያላቀም ነበር እንዴ አስዋጁታል ጥበብ ያለ ዕውቀት ሹፌር ያለ መንጃ ፍቃድ ድሃ ያለ ሽሮ የአፍሪካ መንግስት ያለ ዝርፊያ ይኖራሉ እንደማለት እኮ ነው እዚህ ቤት መፖትለክ አይቻል እንዴ እንዴ ዳድ አንተም እንደ ሰፊው ህዝብ ትፈራለህ እኔም እኮ የጋዶ ዓለም ነጸብራቅ ነኝ አይደለም እንዴ አረ የአርቲስት ንግግር እነንማ ዳድ ሳይሆን አበበ ተምትም ነው ያወራው ህይወት በየፈርጃ መልኳ ጉራ ማይሌ ደምቆ የፈዘዘ የዘመን አቆሌ እኝ ታልባ መሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንጠብርኩ መቆሜዳው በትውልዱ የማንነት የምነቀለ በጋልባና ከንቱ ነገር ሲፈስባባለ ሁሉም ሳለ መሬት ጥቦ ለማነስ ይለፋል ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል በየመስኩ በረጃችን አረሙ በዘብት ዞርላና የተጠምደናል አሻግሮ በማየት ታየመሮ በላይ ልቀን ርቀን ሄደናል ስምንት ሺን ጭልጠርግን ዘጠኝ ከትመናል ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ አንዴ አባዬ ምን ሆነ ነው ጋቢናን ሰልፍ የተከለከለ ህዝብ ያስመስል በዚች ኩርቱ ፌስታል ይቅር በስስ ፌስታል አንጥልጥዬ የሚገዛው ዮራስ ቤዛ ባስ ባስ አልመጣለህ ብሎኝ እኮ ረድፍረት በዚያስ ቤዛ በ200 ብር አስቤዛ ለመግዛት በማሰብህ ብቻ ያምሮ ህሙም ሆስፒታል ቢያቆ የሁለት ቱር መዳኒት ነው የሚያዘለ አቡ ምን አለ በለኝ በቃ ከጥቂት ወር በኋላ ማለት 200 ብር ራሱ 100 ብር የመግዛት አቅም አይኖረው ተነተንሽ ለጨነቀ ህዝብ ደግሞ የሚተነትን 6 ቱር ታስሮ መታከም እንዳለበት ሳልነገርሁ ማልነገርኝ ጋይስ ጋዜጠኛ አደፍርስ ዮአኪንን ታውቃላችሁ?
بزي جزي كعبايي باسا كفوسو عالي ده يسو سم يو آكين هونو يلجون سم عدفر سمي عينا فيكس اليوم بديموكراسي زمن ياوم زمن مسافن تبكر ربت زمن يقول لك ياو بكر بونيم تمرق إسلون قن يامو يا قارين دولة سمتون يال أنا ياول لاتشو سامون دوم بتيبيا يوت إسلونا يالي جي كريستن نبات لارا جوستين يالله مكان سالاتش يالي جونو لا جابات مفر لغواي كرمي واه وري كهبت عمي كرتا أرا بكر كرتا الكجاندي أباي إندا تاوراين تاساستين يالله أهون هلت متوبر ريشي وطيشي بغماشو تدك ميبت متوبر ريشي انديت ودبيت اندم ملس يمت علينو أوه داد اندسو ميمت علي انديت مسلا إهن تزرزرونا متون تلاست متا متو ملست عقن ياله مالتنو يلهنا برجو بولا مالتنو وريه سلكش شارج جرس عندي السوان سوكيت لسلالش عندي عبيت يزندرو لجو چكو عالقا چولاي كفكرين ناچو بلايكو سوكيت بنور دستين ناچو من دن نمت فلقه عبه وكيلا ببادو غريرو تبتن جامع من دن نمت فلقه انت السون جامع غن كتالي انت كراك رومي اسمه لسلين ساون ندا አንቺ ይሁን ሌላ ነገር እጨምራለሁ ብትይ 100 ሜትር ነው ላይክ ላይ ምሮጥብሽ ወርጂ አይዞሽ ዳደሙ ምን ሆነ ነው በእናት ያለቀሰች መሰለ እንዴ ይሁን ሆዷ ውስጥ ያለውም ልጅ ራሱ እይ ወሬው አደብሮት ካልወጣው ብሎ እየሮጠ ነው አይታየም ይሁን ላቡ እኮ ነው ባይ ነው የሚፈሰው እሱ ተይውና እኔ ስም ለኔ ራሱ የክርስትና አባት ቢሆንም በየምመኘው አንዱን ድማልኝ እ ከየት የመጣ ነው ወይስ እናት ሞተውም ይወልዳሉ ነባር ወንድሜ ነው ያልኩሽ አቤት እንዴት አይነጨዋ የተከበረ በወጣትነቱ ሽምግልና የሚላክ ሱሴል የለበት ለልጅሽ እንዴት ያለ ጥሩ አራያ የሚሆን መሰለሽ እሺ ፎቶውን አሳይ እንደው ምን ይደውዬ ጠራዋለሁ yes Yes, yes. CV ilhale taganya. Anda mannum endan mesle nya be engineering 4 ne yemta no. Indi inda hager no indi no fetet yalo usheta mi hon no. Eyawakne 2.4 ilhale. ያው በእኛ ጊዜ 2 ሳይለንት ናት አትነበብም ትዋጣለች ስለዚህ 4 ነው ምንለው ራስማ ቱቪቲ እውቀትን ከጥበብ ጋር ያገናኛት ነው ይላል ሊትሬቸር ልንማር ነው ጣላት እርርበ እርር አጭም ለነገሩ ታን እንደዚህ ጭምብላቹ ማውለቃቹ ጥሩ ነው በጣም ለኔም ውጊያውን ግልጽ ያረግልኛል ጣላቲ እርር ይበል ነው እንዳልከው እኔ እኮ ልጅ ያለው እርር ይበል ያልክ መስሎኝ ከተቀመ ብየኩ ነው እርር ያልኩል አረ በቃ ለጆሮሽም ጭንቅላት ሊያስፈልገን ነው እዴ አንቺ እኮ አንድ ጭንቅላት ብቻ አይደለም ያስፈልግሽ ለወገብሽ ለእግርሽ ለምናምን ይያልን 6 7 ጭንቅላት መኖር አለበት ላንቺ አረ ወጣላችሁ አለው አንታብሪኒ ማሮ ሄሎ የውሩ አጎት ነህ እና አንቺ ማንሽ ሚስቱ የባልሽን ወንድም መጥበስ እንደማትች ታቂያለሽ አይ ብርዬ አባባልሽ የልጅ አባት ውርዬ ብሎ ከመጣራን ጋር ስለተመሳሰለብኝ ነው እሺ አሁን እሱን ታገናኘኛለሽ ወይኔ ወንድሜን ተፈራ አረፈን ያለችሽ አው ግን አንተ እንደዚህ እንዳረፍኩ አይደለም አርፋል ያለችው
انجنيرينج ديجري نياسكوبت ورقت نو زي دمو تمري بالليتريتشر ديجري مياسني فلكت تشيلال حديث اسرار سلاجمر فايلو اوريجينال مونون اطرچي مزقبحال مزقباچو بتطارو يشالم ياو باندند يغل گوداي لماورات انديمچ دبو كافيت سلكين اسقمچال نو تبي عندي زي قوي አባቴ አይ ለመቆለፍ እኮ በሩን ከሆነ እኔ ቀርባለሁ ብዬ ነው እኔ ራሴ ቆልፈዋለሁ ወይኔ ካዲታለ እኔ ከዛ ሁሉ ሰልፈኛ ነኝ በምን ጽድቄ ነው ተመረጥኩት ወይኔ ካድ እኔ እንደው ሴቶቹ እየቆለፉብኝ ይችላልው ሄሎ ካጭ ነው የምቆልፈው ሄሎ ሄሎ ለሞባይል ስልኮ የጥሪ ማሳመሪያ የወደዱትን ጣም ይምረጡ የስልኮን ጥሪ ያጣፍጡ የጥሪ ማሳመሪያ አገልግሎት ከአዲስ አማራጮች ጋር ቀርበሉ በታዋቂ ድምጻያን ምርጥ ዜማዎች የራስዎን ላይብረሪ መክፈት ይችላሉ ምን ይብቻ እርስዎ ወደ ሌላ ሰው ስልክ ሲደውሉ የፈለጉትን ጥሪ ማሳመሪያ ብቻ መርጠው መስማት ይችላሉ የተለያዩ ሰዎች የየራሳቸው ዘፈኖች እንደ ደዋዩ ማንነት የተለያየ ሙዚቃ አይነት ለፍቅረኛ መተካለ ለላት እናት የናቱ ለታን ባሳዳለ ለጋሻ መከታውባት ምርጫው መንፈሳዊ ዜማ ከሆነ እንደፍላጎቱ ያገኛሉ አገልግሎቱን ሲጠቀሙ ለአንድ ሙዚቃ 5 ብር እንዲሁም ለወራዊ ኪራይ 5 ብር ብቻ ይከፍላሉ 822 ላይ በመደወል ወይም ኤብለው በመላክ በማይቲዮ ቴሌሞባይል መተግበሪያ እንዲሁም www.crbt.etin በመጎብኘት በቀላሉ ይመዝገቡ። ኢትዮ ቴሌኮም ክፋችዋች አንተ ሀዘል ላይ ሆነን ቴሌቪዥን ትከፍታለህ? እረዱ እንኳን ጓደኞቹ አጋይዳ ነው ቲቪ የምታየው? ምን አልዋት ቀብሩ በቲቪ ከተላለፈ ብዬ እኮ ነው። አብታ አንክልዮ ግን ምን እሺ ትልቅ ሰው ነበሩ እንዴ? የተከበረ ጨዋ በወጣትነቱ ሽምግልና የሚላክ ሱስ የሌለበት እንደገና ደግሞ ለልጅ ጥሩ አሪያ ነበር። አንተ ብሪያሎን ቃል በቃል አላስተውስኩት መሰለ ግን እንደዚህ ጭንቅላቴ መጠቀም የለብኝም አይደል? በኋላ ደግሞ እናቴ ወድ ውስጥ ያለው አጎቴ ያስቀየማት ነገር ባስተውስ ሙቶቃሽ ልሆን ይፈልክ። አንተ ራዘ ለምን ጥሪ ነው እንኳን ቀይር እንዴ? ሰብሩን ይደውል። ሄሎ ኮንስታብል። እንዴት ነህ ልጃቤል? ተሳስተው ነው አይደል ኮንስታብል? አረባ ካቡ ጩቢት ነኝ። ሄሎ ወደ ማረፊያ ቤት እየወሰዱኝ ነው ሊያስሩኝ ነው እና መተዋሱ ነኝ። እየተመታ ልጅ እኔ እኮ ቁጥሬን እየሰጣቸው ምናልባት ስጠረጠረን እኔን ያባረሩ ከሚውሉ ብዬ ደውለው እንዲጠሩ ነው። አቆሱን ተወናውናልኛልኩኩ ይላቡ ደሞ ለማንም መታሰሪ እንዳትናገርሽ
ኧረ አንቺ አስማት እንዴ እኔ እኮ እንደዚህ ማቃጠር ቲኪታካ ምናምን ነገር አይመቸኝም እያወቅሽኝ እሺ ቻው ፒስ ወንድሜ ወርቁ ታስሮ ዋሱ ነኝ ብሎኝ ሊሄድ ነው ውይ ኧረ ይሄ ቤተሰብ ተሸራርፎ አለቀ አቺ ሟርተኛ ዝም በይ ይልካ ካርታ ግዢላቸው እየተጫወቱ ይጠብቁ ኧረ ቡንዳ ያሳስብሽ ይዘህ መተናል አዎ እሱማ ገባኝ እኮ ሚስትህ ትንሽ ደክሞት አረፍ ብሏል ስትል እኮ ውሮ ጆሮዋ ቃል እየዘለለ ሰምቶ እንደሆነ መልሼ ለሚስትህ ስደውል ገባኝ እኮ በ200 ብር የገዛሁትን ዕቃ ብታየው ብሩ ዝርዝር ሆኖ ቢመዘን ኪሎ ይበልጠዋል እኔ ጋር ቤት ልትመጣ ና ቶሎ እጠብቅሃለሁ ወይኔ ተፈራ ወይኔ ተፈራ ወንድሜን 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 አልሰማሁም ነበር እኮ ወንድሜን ኧረ እኔም አልሰማሁም እንዴ ተረጋጋ እንጂ ወንድሜን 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 የምን ሟርት ነው ወይኔ ተፈራ ወንድሜን ወይኔ ተፈራ ወንድሜን ውሮ ወንድሜን አልሰማሁም ውሮ ወይኔ ተፈራ ወንድሜን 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 አልሰማሁም ነበር እኮ ወይኔ ተፈራ ወንድሜን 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 አልሰማሁም ነበር እኮ ወንድሜን ምን ፓርቲ መስርታችሁ ነው ማን ነው ቦይኮት ምታደርገው አውርደው ጅን ጉሮ እኔ ቤት ፖለቲካ ለሀገሬ ፖለቲካ አይደለም ወንድምህን ደግሞ ተኮ ነገርያችሁ ሊያስተዛዝኑ መተው ነው ናይ አንቺ ግን ከመጀመሩ ነው ራሽን እንዳንባገነን መንግስት ወታደር ያየሽው ሞቴን አፋጥሚኝ ብሎሻል በያሁን አጎትሽ ይመጣ አው እንዴት መንፈሱ ነው እንደሚመጣው ስሚ ዝም ያልንሽ እኮ አረጋሽ ብለን ነው እንጂ ቆረብሽ ብለን አይደለም በልክ አድርገው አሁን ለቃቅመሽ እንዳስገባሻቸው ጠራርገሽ አስወጫቸው ከመዋረድ እግዚአብሔር ነው ያወጣ እነዛን ቀለብላባ የሴት ድሮች ብትጠርቢ ኖሮ እኮ ብሬ ያቱረጅም ነው ጃን ምን ይችን እኮ ልብ ግዢ እያልኳት ነው ምን አለበት ታዲያ መግዣውን ብትሰጣት ተማሪ ነች ከየት ታመጣለች አይ የዛሬ ዘመን ወጣት በቦንዳ ካልመጣለት መች ይገዛል ብለሽ ነው አረ እንደው እሷ ጥሩ ልጅ ናት እንዴ ዱባይ ሾፒንግ ላከኝ ብትል ምን ልትሆን ነው አሰለፍ አንቺ አይደለሽ የዚህ ኦርኬስትራ ኮምፖዘር በሜዳሽ እንገናኝ አንቺ ራሱ አጠፋሻ ፋራው ፎርጂድ በፎር ይወረካል አረ አይመጣው ስማጩ አጎታችን አርፏል ወይ ምናችሁ አጎት ነበር እንዴ ማለት አጎት የትኛው አጎታችን እና ለቀስተኛ ቤት ውስጥ አለ ነው የምትለኝ ዘጭ ወሮ እንደውም ለመርቃቷ ድግስ ሪሄርስ ያደረገሽ ነው በረብ ቆሽ አጎታችን ማን ነው ስሙ ለሱም አልጠቀመ ዝም ብላ አጎቴ አጎቴ ይያልክ ይያልቀስካ ገበር አረባካ አቤት ቢለኝስ አብ ለማንም ግን አልተናገርክም አይደል የመታሰሪ ወሬ ማንንም ጋር አልደረሰም አይደል በእናተ አጠንት ይያለው ለማንም አልተናገርክም ምን አይነት ማላ ነው ሲያስጠላ አረኒ ብሮ እኔ እንደዚህ አላረው ተማመንብሻለሁ ተማመንብናስቲ ዳድ ያጎቴ ነገር እውነት ነው ዳድ በቃ ፈጣሪ እንኳን ለቤታ በቃ ለቤታ በቃ አንተ ትንፋሽ የእናታ አጥንት ሾሆኑ ይውጋ ሌላ ምንም አለ በምክንያት ነው የታሰርከው እኔ ድምጽ መረዋ እንትን የተጭበረበረ የትምህርት ማስረጃ ተይዞበት አይዞ አንተ ከምርጥና የኔ አራዳ የልጅ ልጅ አንተ ደግሞ ዛሬ ስራ አትገባም እንዴ ዛሬ መኪና ባለ መንዳት እኮ የትራፊክ አደጋ ልቀንስ ብዬ ወሮ
እስቲ አንዴ ሴቶቹንም ሰብሰብ ያርጋቸው። መቼም ጆሮአችሁ ቁጭበል ባለቤት እዚህ ያለች አይደለም እንዴ? የማወራውን ከስከስር ቴክስት አድርግላለች አይደል? ሄሎ አጎቴ ይቅርታ መንፈስ አናገር የምጀምረው ስለሆነ ነው የቆየውብህ። እንዴ ለምንድን ነው የምትቆጣኝ? እየመጣሁ ነው። እንዴ እኛን እንጂ ወደ አንተ መምጣት ያለብን አንተ ወደኛ? ውይ ምስኪን ናፍቀንህ ነው አይደለ? እኔ ምን ልግን አጎቴ፣ ሰማይ ቤትም እንደ እስር ቤት ስልክ ደብቀው ያስገቡላችኋል እንዴ? ደርሰሃል? አሬ ወንድሜ መቃብሬ ላይ እንዳትቆም ብሎ በቄሶች አስገዝቶኛል። እናንተ መሰብሰባችሁን ሲያይ ደግሞ ምን ይላል? አሁን ምንም አስተያየት ሳሰጡ ወደ ቤታችሁ መሄድ ትችላላችሁ። እኔ ተጽናንቻለሁ። እኛል ተጽናናንማ አይደል እንዴ? አንተ የመኪና ጌጥ እኔ ረዱን ባለችበት ሆነ ይያለሽ ነው። አረ እኔ ግን የብሬቃ ብር ድረስ እስከማላዝን ድረስ በደም ተጽናንቻለሁ። ፎርጅድ አሰራን ማለት እኮ አልተማርንም ማለት አይደለም። ይሄው ይዘኑ አይደል እንዴ ምንቀጣጣው? ይሄው ምንድነው? ዲግሪያችንን የጨበጠን ሰዎች ነን። እንኳን ጨበጥከው እንጂ አንተማ ብትስመው ኖሮ አታኖረን። ጩቢትዬ እንደው ይቅርታ አርግልኝ፣ እንደው ይቅርታ አርግልኝ፣ እንደው ይቅርበለኝ። ወይ እንዴ እኔ እኮ ያኔ ለምርቃት ለድግሱ ጎንበስ ቀን ያልኩት እኮ እንደው ቁጭት ብሎኝ ነበር። አሰለም ልክ ነው እንዴ? ምንድን ነው የሚለው ወረቀቱ? አይ የእንግሊዝ አፍ ነው በእንግሊዝ። አሁን አንቺ ነሽ እኔን ልታጽናኝ የመጣሽው? አባ እኔ እኮ ተናግሬያለሁ መጀመሪያውኑ፣ ዳድ እኮ ሌላ ሌቭል ላይ ነህ ብያለሁ እኮ። በእንግሊዘኛ ነው የምትጽናናው? ኧረ በለው ማይ ኮንዶለንስ ዳድ። አባይ ዝም ብለህ ደቅ ከምትልና እዚህ የጋኙታ ገንጥል። እባክህ አንተ በአማርኛ አይሰማም አልኩ እኮ ካም ሂር በለው። እንደዛ ይሻላል። እንደዛ ከሆነ የጋኙታ ገንጥል የሚለውንም ተርጉምልኛ። ገኘተ ገኘተ። አባዬና ዳኘል ይሄን ውሰደው ብትሉኝ እንዴት እንደምጽናና። እኔ ምላችሁ እስቲ አንድ የሙሾ ግጥም በሉልኝ። ግጥም? ደም ወልቶ አሰለፍ ጋር ደግሞ ምን ይጠፋል ብለህ ነው? ሞት ይጠራል አሉ ይጠራል ከሰማይ፣ ቀድሜህ በተኛው እረፍትህን ከማይ። ባ ባ ባ ባ ባ ግጥም። ይሄ እኮ ግጥም ሰም አለው ወርቅ አለው፣ እንደውም በደንብ ከፈለግን ኮፐር አለው ዚንክ አለው ብዙ ነገር አለው። የእውነት ግጥም ይገርማቸዋል። ይሄ አሁን ለእሱ የነገርኩት ግጥም የራሴ እውነት የራሴ ነው። አሰለፍ አሴ አረ አሴ እንዴ ተው እንጂ ረፉ እንጂ እንዴ! ይሄ ህዝብ ገንዘቡን የተዘረፈው አንሶ ምን አለ ግጥሙን እንኳን ብናተርፍለት። አስ ያ ህዝብ ማለት እኮ እኔም አለሁበት። ምን ይላል ይሄ? አረ ሲስተር፣ አረ እይታ፣ አረ በለው ለካ እንደዚህ ማርጎ መቀልጠም ይቻላል። በጣም ምርጥ ነገር ታዲያ። ታበስ ክሪፕቶ እ እንደው እስክሪፕቶ ሳርቲዝ ነው ደርሶ ጸሐፊ የምትመስለው እንካ። የልባውቃ እኮ ነሽ የልባውቃ። እንግዲህ ከሀዘን ላይ ይሄን የጥበብ ባህር ልቀዝፈው። መቅዘፍ እሷ ዋናውን ባህር ነበር። አይ የባህር በር እንኳን አለ። አንተ ምንድን ነው እንዲህ ባህርን እንደው እንዲህ ጥልት ያረከው? ሚስትህን በላብህ እንዴ?
أي بنيجا بتشان دمن قدو تشاتن بحرون مراسو أدبابي من نارقوي مزلينيا عندي عن تشينجتم عندي سموني ستي أزيوم التالينيز أفقاتنج زمانونو يتايال بحرو اندنهونا تشوهدونا أطارو بيتي أمبرو عندي دمج يا مشادن اللي لقت أميالكو لنا قروب زي ساعات يا باهر بركمات أتبلي من يسلك كسا تيف وي تيف تيف أمكوان توددج دي زروين جادوين اندقنا أبكوين أقوبكوين اندقنا أبسي تالوين من عمل يالج بتام كبت أبن نبر أمكوان توددج أمانوين كدكامي تغن أقلنو إنيان كأنت سايون كهونا بولتي كنيانا برمت أبقى ملاتي إنش قدمكو شبيتي يزق جاي بيت يول بيت اندمي بالو لمن يراسي بيت هاي نورهن ياو ينورن يال بكربو مريت سكم مرايا تبقوين يواركو بيت مي بالا اللين ستلال نفر اندي اللو اندي هانشي دموندو بيتي اللو اندي ستاي اندو سفت اوو نبرن ياو بانكاسي جيتا بدر كوبت اندازي مسكو لينكونا ما من نوزي جيبي هولي مردوبة مردوبة هون تانكيو غريه تانكيو بري اكودي كومتوال اندي متو طبقين بيوالو اسي درسوال نا نا داين تتغباله بيو يتين جبن طبقالش ابو اديس قرنجاف كفچي متو ايش تعطيكو اغيتوچ انغري كمطاچو هايقر بزي حصنانو أنت يا بيتون كرت. داد داد داد. أندي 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 أندي. يوم شو قط ما عندك تيجي سؤال نعم بالله. تبغى ما تجبلون هذا على كاسن. أو كات ما تجبلون هذا على كاسن. أقعد ما تسيلوني هوا على كاسن. أما سجناله. ياو بفيدلات بيت كمام تاتكو بكالات بيت لم تابينو يني فترانو. أونا تم تبابن بوقت مدقف مالتهين تيمبو إلينون دي صافكوت أسوس كمي رقاقا نان تكارتاو موك موك عدرقوت داق موكا قتمه غريد هياسلك كسال أتو بران عبيت زيابير ياسنا ميدينو دمتسنا ناتسفا درقارلو هنو أنين لماسلك كس تنقل كلمتا بأيكونومي ندقاقف سلح داق مو روجا داد عندي لا نقرن بري فاميليا فيرن عندي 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 حزب في تمتاش ماكك اي نقر تنش على البزا دي مدرنا بني تجمر اندي اني انت مكو يتمرتو تيت ديغريك منامن بيطرا سمه راسو اني اندي تسقايتش اند تماركو سلم ما تاوكن اتفرج لا نقر اونت بلحال انيا تمرت تشرسن سرا فلغا نو من نسقاي يونه نقر لا مچاج وندمي بسكوار مموتو اللي تاستاوزي نو ما نمسو هيتت اللهم مد بهو تجاوت بك ايه موتو اللي تبالي وندمي هاقو تاچنا دلن دي هاقبرها النبر دين دي تندزي سات بسبس بلاستيك سرجري منام تسرت مونا اللفت اني داد اندال موت كنا قرن ينجي اندا يو كنا برفين تمسرو تفراد موندو قد بيسنا بزنس بدر بس ساعت متاله انا بقرب اندو يموت زمد يلنم اي اندو لي استزازونو لي متوتن اهون انديت بيي نو ماسنابتاچ بتا انا لاچو بري انين باني تسيينوش لين اندي مستاوس نو اندي مولدو بي غرب بري نفر ايه ورو رديت ايه هنا هالجيزه
እንዴ ቲቪ ያየሽ ነው ቆየችው አገርምሽ ወይ ጭካኔ ያመን ቲቪ ነው ጠቅላላ ከሴት ድርተኛ ጋር ጸበኛ አይደለች እንዴ እኛ ለማየት ብላ ነው ስለዚህኛ እሷ ትግባ እኛ ወደ ቤታችን እንዴ እንሄዳለን ምን እንጠብቃለን ወዴት ነው ወደ ቤታችን ነው እንዴ ማጽናናት መስሎኛ ያዝ ነው እንዴ ምን ማለታችሁ እኛ ምን እናጽናና መስለኝ መጣ ነው እያንዳንዲሽ ተቀመጪ አሁን በእናንተ ቤት ብርሃኑ ለናጽናናው ሄደን አገረጣን ልትሉ ነው አይደል? ነይ አንቺ ራታም ጭላጭ። እሺ። አሁን ደግሞ እናንተ በዚያጽ ነው። አው እኔ እንጀራ ወጥ ነው የምችል። መብላቱን ነው። ችግር የለም። እኔ አስለምላችኋለሁ። መደብ አይነት ከፈለጋችሁ ከማንኪያ ጀምሮ ማንኛውንም የቤት ዕቃ እንቀበላለን። መድቧ ጉሽ ውጭ ያለው ልጅ ብር ላከልኝ ለጉዳይ ደረሰልኝ እንኳን ደስ አለሽ በቃ ባንክ ሳይዘጋ አሁንኑ መሄድ አለብሽ አሁንማ ቴሌ ዘይዷል በስልክ ቁጥሬ እኮ ገንዘቡ እጄ ገብቷል እንዴ በምን ተአምር በቴሌብር ለማቀፍ ሐዋላ ክፍተትን የሞላ የዘመኑ መላ የረፍት ቀን የሥራ ሰዓት ሳይሉ በስልክ ቁጥሮ ያለ ገደብ ገንዘብ ይቀበሉ ቴሌብር ሐዋላ የተላከሉትን ገንዘብ ወዲያው በእጁ ያቀብላል ለፈለጉት ጉዳይ የልቦን ያደርሳል ከውጭ አገር በቴሌብር ለማቀፍ ሐዋላ ገንዘብ ሲላከሉ 5% ተጨማሪ ስጦታ ያገኛሉ በቴሌብር ለማቀፍ ሐዋላ በተላከሉት ገንዘብ የቴሌብር አገልግሎትን ተጠቅመው ክፍያዎች መፈጸም ከቴሌብር ወኪል ወይም ሽያጭ ማዕከሎቻችን ገንዘብ ውጪ ማድረግ እንዲሁም ወደ ባንክ አካውንቶ በቀላሉ ማስተላለፍ ይችላሉ ቴሌብር ሐዋላ አንጀታረስ መላ ፈጣን ቀላል ምቹና አስተማማኝ ኢትዮ ቴሌኮም